ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ የጾም ቃተኛ ነው። ለጾም ቃተኛውም ደግሞ እዚህ ጋር አሁን አፍሲት የተጣለበት እዚህ ጋር ሊጥ ነው ያለኝ። እንዲሁም ደግሞ ላዩ ደግሞ የምንቀባው ደግሞ እዛ ጋር በርበሬ ያለኝ፣ ጨው፣ የተፈጨ ሰሊጥ እንዲሁም ደግሞ ዘይት አድርገን ነው የምንቀባው እና እዚህ ጋር አሁን ሊጤን በእንደዚህ አይነት ውፍረት ደረጃ ነው ያደረግኩት። ያው የቃተኛ እንጀራ ሲጋገር ትንሽ ወፈር ማለት አለበት እና ለእሱ እንዲሆን ይኸውላችሁ ሊጤን ትንሽ ወፈር አድርጌ ነው ያመጣሁት እና ወደ አሰራሩ እንሂድ። እዚህ ጋ እንትን አለኝ ማስፊያ ያለ እሱ ውስጥ ጣሳይ ውስጥ እንደዚህ ልጤን ጨምርና የሚበቃኝን ያክል ያወፈር አድርገን መጠጥ አድርገን ነው አይደለ የቃተኛን መጋገር ያለብን እና እንደሱ አድርገን ጋግረዋለን። ጭልፋዬ ትንሽ ስለሆነች ነው ብዙ ያወጣሁት እንጂ አሁን ለአንድ እንጀራ ይበቃኛል እዚህ ውስጥ የጨመርኩት። ቆይ አንድ ልጨምርና ይህን ያህል ሊጥ በቂ ነው። ይሄን ያህል ሊጥ ይበቃኛል ለኔ አሁን እና አሁን ደግሞ ምጣዳችንን እየሰማው ስለሆነ ምጣዴ ላይ ደግሞ እየጋገርኩ አሳያችኋለሁ። ያው ተመልካቾቼ አሁን ምጣዱ ስለሰማልኝ እንጀራውን ጋግረዋለሁ። አሁን እንጀራውን ምጣዱን ከድኜ ከበሰለ በኋላ አውጥቼ ደግሞ እናየዋለን። አሁን ተመልካቾቼ እንጀራውን ስላወጣሁት እዚህ ጋር ደግሞ የምንቀባውን ደግሞ ነገር አሰናዳለሁ። እዚህ ጋር የተወሰነ በርበሬ አድርጋለሁ። በዚህ 3 ማንኪያ አድርጌያለሁ። ካነሰኝ እያየሁ ጨምራለሁ። የተወሰነ ጨው አድርጋለሁ። ያው ጨው ጥሩ ነው። ያው ትኩስ እንጀራ ስለሆነ ጨው ሲኖረው ነው ቆንጆ የሚሆነው፣ ያለበለዚያ የሆነ ሊጥ ይላል። እዚህ ጋር ደግሞ የተወሰነ ሰሊጥ አደርጋለሁ። ሰሊጡ ቆንጆ ነው የሚያደርገው። ከዛ ዘይት እየጨመርኩ በዘይቱ ነው እንትን የምለው ማቀጥ ነው ይሄንን ይሄን ያህል ዘይት ይበቃኛል። አሁን ሰሊጡን ግን ሁሉንም ብጨምረው ቆንጆ ነው የሚያደርገው እና ሁሉንም እጠቀመዋለሁ። አሁን እዚህ ጋር ያዘጋጀሁትን በርበሬ እንጀራው ቆንጆ ሆኖ የእንትን ያለኝ ደግሞ ወፈር ያለ እንጀራ ነው። እንደዚህ እያደረግን በማንኪያው መጀመሪያ እንትን ብለን በእጅም ማድረግ እንችላለን። በእጅ ነው እንደውም በጣም ቆንጆ የሚሆነው። ተወሰነ በዚህ አድርጌ በዛ እመለሳለሁ። በእጄ ባረገው እንደውም ይዳረስልኛል።
በጾም ጊዜ እንደዚህ በሰሊጥ ሰርተን ብንበላው ቃተኛ በጣም ቆንጆ ነው። ይሄው ተመልካቾቼ አሁን እንደዚህ ቀብቼዋለሁ። ትንሽ ደግሞ ምጣድ ላይ ቁጭ ማድረግ አለብን። የሰማው ምጣድ ላይ ትንሽ ሰዓት አንድ ሁለት ደቂቃ ቁጭ አድርገ ነው መጠጥ ሲልልን ደግሞ እናወጣዋለን። ወደ ምጣዱ ስላድርገው። ይሄው ተመልካቾቼ ለሁለት ደቂቃ ያክል ምጣድ ውስጥ የሰማ ውስጥ አድርጌው አውጥቼዋለሁ። አሁን በረድ ሲል ለምግብነት አቀርበዋለሁ። ይሄው ተመልካቾቼ ዛሬው ቃተኛዬ በእንደዚህ አይነት ሁኔታ ሰርቼ ጨርሻለሁ። እስካሁን ጊዜያችሁን ሰጥታችሁ ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ ሰብስክራይብ፣ ላይክ በማድረግ ደግሞ ቻናሌን ብታበረታቱልኝ ደስ ይለኛል። ሌሎቻችሁ ደግሞ ሼር እያረጋችሁ ላይክ እያረጋችሁ ኮሜንት እየሰጣችሁ ለምታበረታቱኝ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ እላለሁ። አመሰግናለሁ። ቻው።